ጠናስጥር ልኝ ክብራትና ክብራን የዩትዩብ ቻናል ቤተሰቦች አሁን የተሰማ ሰበር ዜና አለ አብራችሁኝ ቆዩ የዩትዩብ ቻናልን ሰብስክራይብ በማድረግ የዶል ምልክቷን በመጫን በየለቱ የሚወጡ በርከት ያሉ መረጃዎችን በፍጥነት መከታተል ትችላላችሁ አሁን ወደ ተሰማው ሰበር መረጃ አልፋለሁ የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን በነ አባሳዊሮስ ላይ እርምጃ መውሰዱን ይፋ አደረገ በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ቤተ ቤተክርስቲያን ቅዱስ ሲኖዶስ በፍትሃ መንፈሳዊ እንዲሁም በህገ ቤተክርስቲያን አንቀጽ 19 ንዑስ ቁጥር 3 አስቸኳይና ድንገተኛ ጉዳይ ሲያጋጥም ምልአተ ጉባኤ እንደሚያደርግ በተደነገገው መሰረት ጥር 18 ቀን 2015 ዓ ም ዛሬ ባካሄደው አስቸኳይ ምልአተ ጉባኤ በቤተክርስቲያኒቷ ላይ በተፈጠረው ወቅታዊ የሃይማኖት የቀኖናና አስተዳደራዊ ጥሰቶችን አስመልክቶ የተለያዩ ውሳኔዎችን በማሳለፍ እርምጃ ጃ ወስዷል ቅዱስ ሲኖዶስ ከደቂቃዎች በፊት ባወጣው በዚህ መግለጫ ላይ እንዳስተላለፈው ውሳኔ አንደኛ በፍትህ መንፈሳዊ አንቀጽ 5 ንስ አንቀጽ 138 መሰረት ጥር 14 ቀን 2015 ዓም በደቡብ ምዕራብ ሸዋገረ ስብከት በሶወዶ ዳጬ ወረዳ ሀሮ ባለወልድ ቤተክርስቲያን ውስጥ አባ ሳዊሮስ አባ ኤውስጣጤዎስ አባ ዚና ማርቆስ የቤተ ክርስቲያንን ቀኑና በመጣስ ባልተሰጣቸው ስልጣን 26 የጲስቆጶሳትን ሾመናል ሲኖዶስ አቋቁመናል በማለት ማህበራዊ በብሮድካስት ሚዲያዎች በሰጡት መግለጫ የተረጋገጠ በመሆኑ በዚህ ድርጊታቸው በሀገር ውስጥም ሆነ በውጭ አለም የሚኖረውን ህዝበ ክርስቲያንን በማታለል የክህደትና የንፋቄ ተግባር በመፈጸማቸው በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ቅዱስ ሲኖዶስ አውግዞ ከቤተ ክርስቲያን የተሰጣቸውን ከዲቁና ጀምሮ ያለውን ሙሉ ስልጣነ ክህነት በመሻር አውግዞ ከቤተ ክርስቲያን ለይቷቸዋል በመሆኑም በተሰጠው ውሳኔ መሰረት ሃ ስልጣነ ክህነታቸው የማረግ ስማቸው በቅዱስ ሲኖዶስ ምልአተ ጉባኤው ውሳኔ የተነሳ ስለሆነ ከዛሬ ጥር 18 ቀን 2015 ዓ ም ጀምሮ በቀድሞ ዓለማዊ ስማቸው ብቻ እንዲጠሩ ለ በቤተ ክርስቲያናችን መንፈሳዊ አገልግሎት ዙሪያ በህይወትም ሆነ በሞት ማናቸውንም መንፈሳዊ አገልግሎቶች እንዳያገኙ ቅዱስ ሲኖዶስ አውግዞ ከቤተ ክርስቲያን ለይቷቸዋል ሀመሮሃ በእነዚህ የቅዱስ ሲኖዶስ ምልአተ ጉባኤ አውግዞ በለያቸው ግለሰቦች ይመሯቸው በነበሩ አህጉረ ስብከት መንፈሳዊ አገልግሎት በማከናወን ሀገረ ስብከቱን የሚመሩ ብፁዋን አባቶችን አንደኛ ለደቡብ ምዕራብ ሸዋ ሀገረ ስብከት ሁለተኛ ለኬንያ ኡጋንዳ ታንዛኒያ ና ሩዋንዳ ሀገረ ስብከት ሶስተኛ ለኢሉ አባቡራ ና በኖ በደሌ ሀገረ ስብከት አራተኛ በሰሜን አሜሪካ ለሚኒሶታ ና አካባቢው ሀገረ ስብከት አምስተኛ ለጉጂ ምዕራብ ጉጂ ና ቦረና ሊበንዞኖች ሀገረ ስብከት ስድስተኛ ለመስካይ ዙናን መድሃን ያለም ገዳ በአባትነት የሚመሩት አበሊቃነ ጳጳሳት እንዲመደቡ የቅዱስ ሲኖዶስ ምልአተ ጉባኤው በዛሬ ለት ወስኗል ይሁን እንጂ ከላይ በስም ተጠቅሰው የተወገዙት ግለሰቦች በሰሩት የቀኑና ጥሰት ተጸጽተው ቤተ ክርስቲያንን ይቅርታን ቢጠይቁ የቅድስት ቤተ ክርስቲያን የምህረት እጆች ሁልጊዜም ክፍት መሆናቸውን በቀኑና ቤተ ክርስቲያን መሰረት የምንቀበላቸው መሆኑን ቅዱስ ሲኖዶስ ያሳውቃል ውሳኔ ሁለት የቅዱስ ሲኖዶሱንና የቤተ ክርስቲያኒቱን ልዕልና በመዳፈርና ቀኑና ቤተ ክርስቲያንን በመጣስ በተነሱት ግለሰቦች አማካኝነት የኤጲስቆጶስነት ሹመት አግኝተናል ተሹመናል እያሉ የሚገኙ 25ት መነኮሳት በሕገ ወጥ መንገድ ቀኑና ቤተ ክርስቲያንን ጥሰው የተገኙ በመሆናቸው አስቀድሞ ከቤተ ክርስቲያን የተሰጣቸው ከዲቁና ጀምሮ ያለው ሙሉ ስልጣነ ክህነት ተሽሮ ከዛሬ ጥር 18 ቀን 2015 ዓ ም ጀምሮ በቅዱስ ሲኖዶስ ምልአተ ጉባኤ ተወግዘው ከቤተ ክርስቲያን ሙሉ በሙሉ ተለይተዋል ውሳኔ 3 ከነዚህ ግለሰቦች መካከል አንዱ የሆኑት አባ ጻጋዛብ አዱኛን ከቅዱስ ሲኖዶስ አስቸኳይ ምላ ጉባኤ ስብሰባ በፊት የቀኑና ጥሰቱን ህገ ወጥ አድራጎቱን በመረዳትና በመጸጸት ድርጊቱን በመቃወም ለቤተ ሁሉ ባቀረቡት የይቅርታ አቤቱታ መሰረት ቅዱስ ሲኖዶስም ይቅርታቸውን የተቀበላቸው ሲሆን እንደርሳቸው ሁሉ ከላይ የተወገዙ ቀሪ 25 ግለሰቦችም በሰሩት የቀኑና ጥሰት ተሰጽተው ይቅርታ ቢጠይቁም የቅድስት ቤተክርስቲያን የመህረት እጆች ። ሁልጊዜ ክፍት መሆናቸውን በቀኑና ቤተ ክርስቲያን መሰረት የምንቀበላቸው መሆኑን እንገልጻለን ውሳኔ አራት በዚህ ጸረ ቤተ ክርስቲያንና ኢቀኑናዊ ድርጊት በሀገር ውስጥም ሆነ ከሀገር ውጭ እየኖሩ በቀጥታም ሆነ በተዘዋዋሪ ወይም በቦታው በመገኘት የጥፋት ድርጊቱ ተባባሪ የሆኑ ከመንበረ ፓትሪያርክ ጠቅላይ ቤተ ክህነት እስከ አጥቢያ ቤተ ክርስቲያን እስከ አጥቢያ ቤተ ክርስቲያን በስራ ላይ የሚገኙ ሰራተኞችን በተመለከተ የመንበረ ፓትሪያርክ ጠቅላይ ቤተ ክህነት ጽህፈት ቤት ተገቢውን ክትትልና አስተዳደራዊ ውሳኔ እንዲሰጥ ውሳኔ አምስት ይህንን ታሪክ ይቀር የማይለው ህገ ወጥ አድራጎትና የቀኑን ጥሰት በሀሳብ በገንዘብ እና በሌላ በማንኛውም ሁኔታ ድጋፍ ሲያደርጉ የቆዩና በማድረግ ላይ ያሉ ማናቸውም ተቋማትና ግለሰቦች ከዚህ ህገ ወጥ አድራጎታቸው እንዲቆጠቡ ቅዱስ ሲኖዶስ በጥብቅ ያሳሰበ ይህ ባይሆን በህግ አግባብ ተገቢነት እንዲፈጸም ቅዱስ ሲኖዶሱ ወስኗል ውሳኔ ስድስት በየደረጃ የሚገኙ የቤተ ክርስቲያኒቱ ላፊዎች ኃላፊዎች ሊቃውንተ ቤተ ክርስቲያን መነኮሳት አገልጋይ ካህናት የሰንበት ትምህርት ቤት ወጣቶች ልዩ ልዩ የቤተ ክርስቲያኒቱ መንፈሳዊ ማኅበራትና ምእመናንና ምእመናት ይህንን ህገ ወጥ አድራጎት ከመከላከልና የቤተ ክርስቲያንን ደህንነት ከመጠበቅ በተጨማሪ ለዚህ ህገ ወጣ አድራጎት ልዩ ልዩ ድጋፍ የሚያደርግ ተቋማትና ግለሰቦች አስፈላጊውን ክትትልና ቁጥጥር በማድረግ የመከላከል ስራቸውን እንድትወጡ ቅዱስ ሲኖዶስ ወስኗል ውሳኔ 7 የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ስምን ከፊትም ሆነ ከኋላ በመጨመርና በመቀነስ በከፊልም ሆነ በሙሉ መጠቀም አርማዋን አድራሻዋን የአምልኮና የስርዓት መፈጸሚያ የሆኑ ነዋያተ ቅዱሳትንና አልባሳትን እንዲሁም መጻሕፍትን መገልገል የማይችሉ መሆኑ ታውቆም ይህንን ጉዳይ በየደረጃ ያሉ መንፈሳዊ አካላትና የቤተ ክርስቲያኒቱ የስራ ኃላፊዎች ተከታትለው እንዲያስፈጽሙ ቅዱስ ሲኖዶስ የወሰነ ሲሆን በተጨማሪም ይህንን ውሳኔ ተላልፈው በሚገኙ ማናቸውም ግለሰቦችና ተቋማት ላይ ተገቢውን ህግ አግባብ ተከትሎ በሀገር ውስጥም ሆነ በውጭ አለማት የሚያስፈጽም አለም አቀፍና ሀገር ሀገር አቀፍ የህግ ባለሙያዎች በመመደብ ተገቢውን ሁሉ በመንበረ ፓትሪያርክ ጠቅላይ ቤተ ክህነት ቤት በኩል እንዲፈጸም ቅዱስ ሲኖዶስ ውሳኔ አሳልፏል ውሳኔ 8 አሁን አሁን የተከሰተውን ችግር አስመልክቶ ዝርዝር ጥናትና የመፍቴ ሀሳብ የሚያዋቅር አንድ አብይ ኮሚቴ በቋሚ ሲኖዶስ እንዲሰየም ቅዱስ ሲኖዶስ ወስኗል ውሳኔ ዘጠኝ የቅዱስ ሲኖዶስ ምልአተ ጉባኤ ያስተላለፈውን ውሳኔ በክቡር የኢፌድሪ ጠቅላይ ሚኒስትር ጀምሮ በየደረጃው ላሉት የመንግስት የሥራ ኃላፊዎች የግንዛቤ ማስጨበጫ መድረኮች ባስቸኳይ እንዲከናወኑና ውሳኔ ከሸኚ ደብዳቤ ጋር ለሁሉም እንዲደርሳቸው ተወስኗል ውሳኔ አስር ይህንን የቅዱስ ሲኖዶስ መልአተ ጉባኤ ውሳኔ በሀገር ውስጥና በውጭ ክፍል አለማት ለሚገኙ የቤተ ክርስቲያኒቱ አገልጋዮችና ምእመናን የግንዛቤ ማስጨበጫ የንቅናቄ መድረኮችን እንዲካሄዱና በሀገር አቀፍ ደረጃ በማዕከል አህጉረ ስብከት ስራ አስኪያጆች ኃላፊዎችም በተገኙበት ታላቅ ንቅናቄና የግንዛቤ መድረክ እንዲከናወን ቅዱስ ሲኖዶስ ወስኗል ውሳኔ 11 በሀገር ውስጥም ሆነ ከሀገር ውጭ የሚገኙ መንግስታዊም ሆነ መንግስታዊ ያልሆኑት ተቋማት አሃት አብያተ ክርስቲያናት የምስራቅ ኦርቶዶክስ አብያተ ክርስቲያናት የሮም ካቶሊክ ቤተ ክርስቲያንና ሌሎችም አብያተ ክርስቲያናት የአለም አብያተ ክርስቲያናት ምክር ቤት የመላው አፍሪካ አብያተ ክርስቲያናት ምክር ቤት ጉባኤ እንዲሁም ሌሎችም የአብያተ ክርስቲያናትና የሃይማኖት ጉባኤዎች በሙሉ እነዚህን የተወገዙ ግለሰቦች የኢትዮጵያ ኦርቶዶክስ ተዋዶ ቤተ ኢትዮጵያውያንን ከዛሬ ጀምሮ የማይወክሉና ምንም አይነት የስራ ግንኙነትም የሌላቸው መሆኑ ታውቆ ማናቸውንም ግንኙነት በቤተ ክርስቲያኒቱ እንዳያደርጉ እንዲ እንዲገለጽ ቅዱስ ሲኖዶሱ ውሳኔ አሳልፏል ውሳኔ 12 እነዚህ ግለሰቦች ከሚሰጡት የተሳሳተ መረጃ አንዱም እኩይ ተግባራቸውን የኦሮሞ ህዝብ ጥያቄ እንደሆነ በማስመሰል ሲሆን ይህ ተግባር ሃይማኖቱን የሚወድ አባቶቹን የሚያክብርና አስተዋይ የሆነውን የኦሮሞ ህዝብ የማይወክል የራሳቸውን የስልጣን ጥማት ለማርካት ያደረጉት ህገወጥ ወጥ ጥሰት መሆኑ እንዲታወቅ በተጨማሪም ለሚያሰራጩት ያሰተ አሉባልታም ወደፊት ተገቢው መልስ እንዲሰጥበት ቅዱስ ሲኖዶስ ውሳኔ አሳልፏል እስካሁን ድረስ ለተበተፈጠረው ችግር ምክንያት ከቅድስት ቤተ ክርስቲያን ጎን በመሆን አጋርነታችሁን ያሳያችሁ ለቤተ ክርስቲያን አንድነትና ሉዓላዊነትን መከበር የበኩላችሁን በመወጣት መግለጫ የሰጣችሁ ሁሉ በልዑል እግዚአብሔር ስም እያመሰገንን ለወደፊትም በጸሎታችሁና በመልካም አጋርነታችሁ ከጎናችን እንድትሆኑ ቅዱስ ሲኖዶስ ጥሪውን ያስተላልፋል ብሏል ከደቂቃዎች በፊት ቅዱስ ሲኖዶስ ባወጣው መግለጫ በቀኑና ቤተ ክርስቲያን ሰው ሁሉ ማዕረጉን ጠብቆ ይኑር እንጂ አንዱ ወደ አንዱ ማዕረግ አይተላለፍ ይህንን የሰራውን ስርዓትንም ያፈረሰውን ሰው ሲኖዶስ ያወግዘዋል ተብሎ በተጻፈው መሰረት እነዚህን ህገ ወጣ ቃላት በቅዱስ ሲኖዶስ ተወግዘዋል በሕገ ቤተ ክርስቲያን አንቀጽ 16 ንዑስ አንቀጽ ንስ ቁጥር 30 የኤጲስቆጶሳት መሾም አስፈላጊ ሆኖ ቢገኝ በቤተ ክርስቲያን ቀኑና መሰረት እንዲመረጥና እንዲሾሙ የመወሰን ስልጣን የቅዱስ ሲኖዶስ መሆኑን የሚደነግገው ክፍል በግልጽ የጣሰ በመሆኑም በህገ ቤተ ክርስቲያን አንቀጽ 37 ንዑስ አንቀጽ ቁጥር 1 የኤጲስቆጶሳት ምርጫ የሚፈጸመውን ኤጲስቆጶሳት እንዲሾሙ አስፈላጊ መሆኑን በቅዱስ ሲኖዶስ ምልአተ ጉባኤ ሲታመንበትና ሲወሰን ብቻ እንደሚሆን መደንገጉ በህገ ቤተ ክርስቲያን አንቀጽ አንቀጽ 18 ንዑስ ቁጥር አምስት የቤተ ክርስቲያንን ሃይማኖታዊ ህግጋትና ቀኖናን የሚያልፉ ሊቀጳጳስ ኤጲስቆጶሳትንም ከአባልነት እንደሚሰርዝ በመደንገጉ ቅዱስ ሲኖዶስ አውግዟቸዋል በአጠቃላይ በተፈጸመው ህገ ወጥ ተግባር ሰብህም ሆነ በህገ እግዚአብሔር ሚዛን የተወገዘ ከመሰረተ እምነት የተለየ የአበው ቀኑና በህገ ቤተ ክርስቲያንና በቤተ ክርስቲያን አስተዳደር በአጠቃላይ ተቀባይነት የሌለው ነው የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ቅዱስ ሲኖዶስ ጥር 18 ቀን 2015 ዓ ም አዲስ አበባ ኢትዮጵያ